የዓለም የቤት ውስጥ ተከታታይ ውድድር ትናንት በፈረንሳይ ሌቭን ሲቀጥል ኢትዮጵያውያን አትሌቶች በድል ውድድራቸውን አጠናቀዋል። ጉዳፍ ጸጋይ በ1500 ሜትር አዲስ የዓለም ክብረ ወሰን አስመዝግባለች። ጌትነት ዋልና ለምለም ኃይሉም ሌሎች በምሽቱ ያሸነፉ ኢትዮጵያውያን አትሌቶች ናቸው። የድሬዳዋ ከተማ እግር ኳስ ተተኪ ለማፍራት ያስችላል የተባለ የታዳጊዎች ፕሮጀክት በይፋ አስጀመረ። የከተማ ስፖርት ኮሚሽን ከአስተዳደሩ ጋር በመተባበር ያዘጋጀው ፕሮጀክትም ከሁሉም ቀበሌዎቹ ከተውጣጡ ታዳጊዎች አንድ መጋቢ ቡድን መፍጠር ያለመ መሆኑም ተነግሯል። በረከት አለባቸው ተጨማሪ ዘገባል። የኢትዮጵያ ብሔራዊ ቡድንን የወከሉ ተጫዋቾችን በማፍራትም ሆነ በክለቦች ተሳትፎ ስሟ በቅድሚያ ሲነሳ የነበረው ድሬዳዋ አሁን በዛ ደረጃ ላይ አትገኝም። የከተማ ወኪል ድሬዳዋ ከነማም በፕሪሚየር ሊጉ ላለማውረድ እየታገለ ያለፉትን ዓመታት አሳልፏል። የድሬዳዋ ከነማ ፕሪሚየር ሊግ ውስጥ እንዲቆይ የማድረጉን ነው እቅዳችን፣ የከነማን በሚመለከት ማለት ነው። ይህ በተተኪ ታዳጊዎችና ፕሮጀክቶች ላይ ትኩረት አድርጎ ባለመስራት የመጣ ክፍተት ስለመሆኑ ይነገራል። አብዛኛው ተጫዋች ዜጋ ናቸው። ከሌላ ሀገር፣ ከተለያየ ሀገር እየተገዙ እየመጡ ነው። የራሳችን ልጆች ላይ ብንሰራ ማግኘት እንችላለን። ወደ ውጭ ተጫዋቾች ከሚሄዱ ወደ ሰፈር ፕሮጀክቶች፣ ወደ ቀበሌ ፕሮጀክቶች ወርዶ ቢያዩ በጣም ደስ ይለኛል። ድድሩን ቢሰጡም በጣም ደስ ይለኛል። ከስር መሰረቱ ችግሩን ለመፍታት ታዲያ የድሬዳዋ ስፖርት ኮሚሽን ከከተማ አስተዳደሩ ጋር በመሆን ከ16 እስከ 22 ዓመት ውስጥ ያሉ ተጫዋቾችን በሁሉም ቀበሌዎች አወዳድሮ መስመር ያዘ ክፍተትን የሚሞላ ቡድን ለማዋቀር አስቧል። ለከነማ አንድ ብሪጅ መስራት አለብን ብለን ስራ ጀምረናል። ያ የጀመርነው ስራ ከ16 እስከ 22 እድሜ መካከል ያሉ ወጣቶችን በየቀበሌው አራት አራት ክለቦችን መጀመሪያ ፎርም አድርገን ከአራቱ ደግሞ ቤስት የሆነ አንድ ክለብ እንዲወጣ ለማድረግ አሁን ወደ 52 ክለብ የሚሆን አካባቢ ኦልሞስት ፈጥረን ወደ ትሬኒንግ እንዲገቡ አድርገናል። የተመረጠው ቡድን የሚያስፈልገው ተሟልቶለት እንደ ወጣት አካዳሚ ይደራጃል ብለዋል የድሬዳዋ ከተማ አስተዳደር ስፖርት ኮሚሽን ኮሚሽነሩ አቶ ሻኪር አህመድ። የወጣት አካዳሚ ይሆንና በወጣት አካዳሚ የሚያስፈልጋቸው ትጥቆችና የሚያስፈልገው ፔመንቶችና ድጋፎችን ኤቭሪቲንግ አሟልተን ካሟላን በኋላ በዛ መልኩ ያ ክለብ አነሰ ከተባለ ከሁለት እስከ ሶስት ዓመት ተይዞ ተሰርቶባቸው እንዲቆዩ ማድረግና በዛ መሀል የምናቆዩ ከሆነ ቀጥታ ኢሚዲየትሊ ለከነማው ተጫዋች እያቀረበ የሚመግብ ክለብ ይሆናልን ብለን ነው የምናስበው። ታዳጊዎቹና አሰልጣኞቹም በዚህ ጅምር ተስፋን ሰንቀዋል። እኛ እዚህ ጠንከረን በሰራን ቁጥር ከውጭ የሚመጡ ቶኖችን አሰልጣኙ እዚህ ወደ ሀገሩ ወዳሉ ተጫዋቾች ያዞራል። እኛ ጠንከረን ከሰራን ማለት ነው እና ይሄ ለእኛ አሪፍ እድል ነው ብዬ ነው ማስበው። ብቁ ፍሬ ለማፍራት ግዴታ ከላይና ታች ያለውን ነገር እያመዛዘን ይሄድን ጥሩ ቡድን መስራት ይቻላል ብዬ ስለማምን ለብሔራዊ ቡድን ማብቃትም ለድሬዳዋ ለክለቦችን ማብቃት የሚቻሉ ታዳጊ ላይ መሰራት ሲቻል ይቻላል። ያው ተተኪ ያለ ብዬ አስባለሁ። ወጣቱም በግሉም እየሰራ ነው። ያው የፕሮጀክት ጨዋታዎችም የሉም ነበር። አንድና አንድ እድላችን ይሄ ነው። በዚህ እድላችን ደግሞ ይጠቀማሉ ብዬ እንጠቀማለን ብዬ አስባለሁ። ኮሚሽነር ሻኪር ደግሞ ይህ ፕሮጀክት ድሬዳዋን የቀደመ የእግር ኳስ ፍቅሯን ለመመለስ ሌላ ተጨማሪ እድል እንደሚፈጥር ያምናሉ። የተወሰኑ ወጣቶች በአካል ስፖርት ውስጥ ፓርቲሲፔት ያደርጋሉ። የተወሰኑት ደግሞ የእነሱ ደጋፊ የሆኑና ወደ ስፖርቱ እንዲመለሱ የሚያደርግበት ሁኔታ እንደሚፈጥር አይነትናል። በሁለተኛነት ደግሞ ወጣቱ ወደ ስፖርቱ በሚመለስበት ሰዓት ላይ እግር ኳሱ ላይ ጠንክሮ የሚሰራ ከሆነ ነገ ላይ ኢኮኖሚካሊ ተጠቃሚ ነው የሚሆነው። እሱ ከተጠቀመ ደግሞ አጠገቡ ያሉትን እሱም እየረዳ ሌላውን እያወጣ የሚሄድበትን ሰንሰለት ይፈጥራል ብለን እየሄድንበት ያለንበት ሁኔታ ነው ያለው።